مسكرم 28 ቀን በሚኒስትሮች ምክር ቤት የወጣውን አስቸኳይ ጊዜ አዋጅ ለማስፈጸም የሚያስችል ደንብ ነው በሚኒስትሮች ምክር ቤት የወጣው። የደንቡን ዝርዝር ይዘት አስመልክተው መግለጫ የሰጡት የፌደራል ጠቅላይ አቃቤ ሕግ አቶ ጌታቸው አምባዬ ደንቡ የአዋጁን የተፈጻሚነት ወሰን እንዲሁም ያተገባበር ሁኔታ ምን መሆን እንዳለበት ዝርዝር አቅጣጫ ያስቀመጠ ነው ብለዋል። የአስቸኳይ ጊዜ አዋጁ ተግባራዊ ሲደረግ በመላ ሀገሪቱ ከጫፍ ጫፍ ቦታን ሳይለይ ተግባራዊ የሚደረጉ ያስቸኳይ ጊዜ አዋጁ እርምጃዎች ምን ምን ናቸው የሚለውን ነገር ለይቶ በዝርዝር ለህዝብ ይፋ እንዲያደርግ ማድረግ እንዳለበት፣ በሁለተኛ ደረጃ ውከትና ብጥብጥ ወይንም ህገ መንግስታዊ ስርዓቱን አደጋ የሚጥሉ አስቸጋሪ ሁኔታዎች ተጋርጦባቸዋል በሚባሉ ከባቢዎች ላይ ተለይቶ ደግሞ ልዩ የሆኑ ገደቦች የሚጣሉባቸው ቦታዎች የትኞቹ እንደሆኑ ከለየ በኋላ በእነዚህ አካባቢዎች ሊወሰዱ የሚገባቸው መሰረታዊ እርምጃዎች ምን ምን እንደሆኑ በዝርዝር ከለየ በኋላ ለህዝብ ይፋ የሚያደርግበት ሁኔታ እንዲፈጽም አንዱ መከተል የሚገባው አቅጣጫ እንደሆነ በደንቡ ላይ በግልጽ ተቀምጧል። በአዋጁ የተከለከሉ ተግባራት ሲፈጸሙ የሚወሰዱትን እርምጃዎች በተመለከተም ደንቡ ለኮማንድ ፖስቱ አቅጣጫ ማስቀመጡን ተናግሯል። የተከለከሉ ተግባራት ወይንም በአስቸኳይ ጊዜ አዋጁ አፈጻጸም ወቅት መፈጸም የለባቸውም የተባሉ ተግባራት ተፈጽመው ቢገኙ እነዚህ ተግባራት በመፈጸማቸው የተነሳ በአስቸኳይ ጊዜ አዋጁ ኮማንድ ፖስት ሊወሰዱ የሚገባቸው ዝርዝር እርምጃዎች ምን እንደሆኑ ወደ ተግባር ከመገባቱ በፊት በዝርዝር መመሪያ መልሶ መግባትና ለህዝብ ይፋ ማድረግ ያለበት መሆኑን ደንቡ አንድ አቅጣጫ ያስቀመጠበት ጉዳይ ነው። በአዋጁ የተቀመጠው መረጃ የመስጠትና የመተባበር ግዴታን በተመለከተም ደንቡ ያተገባበር አቅጣጫ ያሳያል ብለዋል አቶ ጌታቸው በሰጡት መግለጫ። መረጃውን መቼ ይሰጣል፣ እንዴት ይሰጣል፣ ለማን ይሰጣል የሚሉት ነገሮች በዝርዝር መመለስ ይኖርባቸዋል። ስለዚህ ዜጋው ይህንን አውቆ የዜግነት ግዴታውን እንዲወጣ ማድረግ አለበት። በሁለተኛ ደረጃ የመተባበር ግዴታ ነው። የመተባበር ግዴታው ደግሞ መቼና እንዴት በምን አይነት ሁኔታ ውስጥ ትብብር ይፈጸማል፣ ዜጋው የትብብር ተሳትፎውን ማረጋገጥ የሚችልባቸው መስኮች የትኞቹ ናቸው የሚሉት ነገሮች በዝርዝር በኮማንድ ፖስቱ መመሪያ ውስጥ ተካተው ለህዝቡ ይፋ መደረግ መቻል አለባቸው። ይህን ከማድረግ ጎን ለጎን እዛው ጋር ተያይዞ መረጃ በመስጠቱ የተነሳ በዜጋው ላይ ጉዳት እንዳይደርስ ለዜጋው ክልከላና ጥበቃ የሚደረግለት ሁኔታንም አብሮ ኮማንድ ፖስቱ በዝርዝር መመሪያ ውስጥ መመለስ እንዳለበት ተቀምጧል። ደንቡ በአስቸኳይ ጊዜ አዋጅ ውስጥ ያሉ አካባቢዎች ሁኔታ መሻሻልን ተከትሎ አዋጁ የሚነሳበትን ሁኔታም ያስቀመጠ ነው። በአንድ ቦታ ላይ የከለከልናቸውን ወይም ገደብ የጣልንባቸው ሁኔታዎች ካሉ የጸጥታ መሻሻሉና ከጊዜ ወደ ጊዜ ወደ ነባሩ ሁኔታ መመለስ ሁኔታዎች ካሉ እነዚህም በዝርዝር እየገመገመ ከጣላቸው የአስቸኳይ ጊዜ አዋጅ እርምጃዎች የሚወጣበትን ኤግዚት ስትራቴጂ በዝርዝር እየነደፈ ወደ ነባሩ ሁኔታና ወደ ነበሩበት ሁኔታ የሚመለሱበትን ስልት ቀይሶ መሄድ የሚችልበት መሰረታዊ አቅጣጫን በዝርዝር መልሶ መግባት እንዳለበት በደንቡ ላይ የተቀመጠው አንድ ጉዳይ ነው። ህግ አስከባሪውና ህብረተሰቡ በጋራ የሚሰሩበት ሁኔታና የህዝቡን ተሳትፎ ለማሳደግ የሚተገበሩ የኮማንድ ፖስቱን ተግባራት ሂደት በተመለከተም ደንቡ ማካተቱን ነው አቶ ጌታቸው የተናገሩት። የሚኒስትሮች ምክር ቤት በአጭር ጊዜ ውስጥም የተለያዩ መመሪያዎችን ለማውጣት እየሰራ መሆኑን ገልጸዋል።